በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 18 በዚች ቀን ለአባቶች ሊቃነ ጳጳሳት 23ኛ የእስክንድርያ ሊቀ ጳጳሳት የከበረ አባት ቴዎፍሎስ አረፈ። ይህም አባት ንጉሥ ቴዎዶሲዮስ በነገሰ በስድስተኛው ዓመት ተሾመ። በወንጌላዊ ማርቆስ ወንበር 28 ዓመት ኖረ። በዘመኑ ብዙ መጻሕፍትን የተረጎመ እሳቸውም የወንጌላዊ ዮሐንስ ራእይና የሐዋርያ ጳውሎስን መልእክት የተረጎመ ዮሐንስ አፈወርቅ ተነሳ። ዳግመኛም ለደሴተ ቆጵሮስ ኤጲስቆጶስ የሆነ ኤጲፋኒዮስ ነበረ። በዘመኑም 7 ደቂቅ 372 ዓመት ከአንቀላፉ በኋላ ተነሱ። ይህም አባት የሐዋርያዊ ሊቀ ጳጳሳት አባ አትናቴዎስ ደቀ መዝሙር ነው። የቤተ ክርስቲያንም መጻሕፍትና ሥርዓቱን ሁሉ እየተማረ በእርሱ ዘንድ አደገ። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ጢሞቴዎስ ባረፈ ጊዜ ይህ አባት በእስክንድርያ አገር ላይ ሊቀ ጵጵስና ተሾመ። አዋቂና አስተዋይ ስለሆነ ስለ ፍቅር፣ ስለ ርኅራሄ ከንስሐ በፊት ሥጋውንና ደሙን ከመቀበል መጠበቅ ስለሚገባ ስለ ሙታን መነሳትና ለኃጢአን ስለተዘጋጀ ስለ ዘላለማዊ ሥቃይ ሌሎችም ጠቃሚ የሆኑ ድርሳናትንና ተግሳጽን ደረሰ። ቅዱስ ቄርሎስም ለዚህ አባት ቴዎፍሊዮስ የእህቱ ልጅ ነው። እርሱም በበጎ አስተዳደግ አሳደገው፣ የቤተ ክርስቲያንም ትምህርት አስተማረው። ከዚያም በኋላ ወደ አባ ሰራቢዮን ላከው። አባ ሰራቢዮንም መንፈሳዊ ተግባርን ሁሉ አስተማረው። በአትናቴዎስም ዘመን አስቀድሞ እንዲህ ሆነ። በጎ ዘመን ባገኝ ይህ ኮረብታ ባስጠረኩት ነበር። ለከበሩ ለመጥምቁ ዮሐንስና ለነቢይ ኤልሳዕም ቤተ ክርስቲያን በሠራሁም ነበር ሲል ይህ አባት ቴዎፍሊዮስ አባ አትናቴዎስን ይሰማው ነበር። በሹመቱ ወራትም ይህ ነገር አስታውሶ የሚያዝንና ክብር ይግባውና ወደ ጌታችን የሚጸልይ ሆነ። በዚያ ወራትም ባሏ ብዙ ገንዘብ ትቶላት የሞተ አንዲት ባለጠጋ ሴት ከሮሜ አገር መጣች። ሁለት ልጆቿም ከእርሷ ጋር አሉ። ሊቀ ጳጳሳት አባ ቴዎፍሎስንም ሲያዝን አየችውና ክቡር አባት ሆይ ምን ያሳዝንሃል? አለችው። እርሱም ብዙ ወርቅ በዚህ ኮረብታ ውስጥ እያለ ድሆች ይራባሉና አላት። እርሷም አንተ ስለ እኔ ጸልይ፣ እኔም አስጠርገዋለሁ አለችው። ይህንንም ብላ ያን ኮረብታ አስጠረገችው። በውስጡም በደንጊያ ሰሌዳ እያንዳንዱ የተከደኑ 3 ሳጥኖች ተገለጡ። በላያቸው ቴዳ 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 የሚል ተጽፎባቸዋል። አባ ቴዎፍሎስም ባየው ጊዜ በመንፈስ ቅዱስ ምስጢራቸውን አውቆ ቴዳ ማለት የጌታ ስም ነው፣ ይህም ለድሆች ይገባል አለ። ሁለተኛውም ቴዳ የንጉሥ ቴዎዶሲዮስ ነው። ሦስተኛውም ቴዳ ቴዎፍሊዮስ ማለት ነው። የእኔ ገንዘብ ስለሆነ በዚህ አብያተ ክርስቲያን እሰራለሁ አለ። እኚህም ሳጥኖች በመቄዶንያውያን ፊልጶስ ልጅ በንጉሥ እስክንድር ዘመን እንደተቀበሩ የዘመን ቁጥር ተገኘ። እርሱም 700 ዘመናት ነው። ከዚህም በኋላ ያን የወርቅ ሳጥን ለንጉሥ ቴዎዶሲዮስ ላከለት። ስለዚያም የወርቅ መዝገብ አስረድቶ ቦታውን መጥቶ እንዲያይ አሳሰበው። እርሱም በመርከብ ተጭኖ ወደ እስክንድርያ አገር መጥቶ ሁሉንም አየ። የዚያንም የወርቅ ኩሌታ መለሰለት። አባ ቴዎፍሎስም ብዙዎች አብያተ ክርስቲያንን ሠራ። አስቀድሞም በቅዱሳን በመጥምቁ ዮሐንስና በነቢይ ኤልሳዕ በስማቸው ቤተ ክርስቲያን ሠራ። ሥጋቸውንም ከእስራኤል አገር አፍልሶ አምጥቶ በውስጡ አኖረ። እርሷም የታወቀች ናት፣ ዴማስ በሚባል ቦታ። ሁለተኛም በእመቤታችን በቅድስት ድንግል ማርያም ስም በሀገሩ ምስራቅ በኩል ሠራ። ከዚህም በኋላ በሊቀ መላእክት ሩፋኤል ስም በደሴት ውስጥ ሠራ። ሌሎችንም ብዙዎች አብያተ ክርስቲያን አሳነጸ። ንጉሡም አብያተ ክርስቲያናትን ለመስራት ያለውን የሊቀ ጳጳሳቱን ፍቅር አይቶ በግብፅ አገር ያሉትን የጣዖታትን ቤቶችን ሁሉንም ሰጠው። እርሱም ተቀብሎ አፈረሳቸውና በቦታቸው አብያተ ክርስቲያናትንና የእንግዶች ቤቶችን ሠራ። ሁለተኛም ምድራቸውን ሁሉ ሰጠው። ይህም አባት ቴዎፍሊዮስ የክርስትና ጥምቀትን በሚያጠምቅ ጊዜ የብርሃን በትረ መስቀል በሚጠመቁት ላይ በመስቀል ምልክት ሲያማትብ ያይ ነበር። ይህ አባት ቴዎፍሊዮስና ንጉሥ ቴዎዶሲዮስ ልጆች በሆኑበት ጊዜ ሁለቱም በአንዲት ሌሊት አንዲት የሆነች ራእይን እነርሱ እንጨቶችን እንደሚለቅሙ አዩ።
ከእነርሱም አንዱ ንጉስ እንደሚሆን ሁለተኛም ሊቀ ጳጳሳት እንደሚሆን ያቺን ራእይ ተረጎሟት። እንዲህም ሆነ። ይህም አባት ቴዎፍሊዮስ ሊቀ ጵጵስና በተሾመባት በመጀመሪያዊቱ ዓመት ንጉስ ቴዎዶሲዮስ የሃይማኖትን እናስተምራለን የሚሉ ሁሉ ሃይማኖታቸውን በመጽሐፍ ጽፈው ወደ እርሱ እንዲያቀርቡ አዘዛቸው። እንዳዘዛቸውም አደረጉ። ከዚህም በኋላ ንጉሱና ሊቀ ጳጳሳቱ ተነስተው እነዚያን ጽሑፎች በመሠዊያ ላይ አድርገው ወደ እግዚአብሔር ጸለዩ። ጌታም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ነው ብሎ ከሚታመን በቀር ከውስጣቸው በቅናች ሃይማኖት የጸና እንደሌለ ገለጠላቸው። በዚያንም ጊዜ እኚህን መናፍቃንን መጻሕፍትን እንዲያቃጥሏቸው፣ እነዚያንም መናፍቃን ከሚገዛው አገር እንዲያሳድዷቸው ንጉሡ አዘዘ። ዮሐንስ አፈወርቅም መጻሕፍትን ማንበብና መመርመር ያበዛ ነበር። ስለዚህም የአውጋሪዮስን መጻሕፍት አወገዘ። ያወግዙ ዘንድም ወደ እስክንድርያ ሊቀ ጳጳሳት ወደዚህ አባት ወደ ቴዎፍሊዮስ፣ ወደ ቆጵሮስ ኤጲስቆጶስ፣ ወደ ኤጲፋኒዮስ፣ ወደ ኤጲስቆጶሳት ሁሉ በሀገሩ ላከ። ከዚህም በኋላ መልካም ጉዞውን በፈጸመ ጊዜ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቴዎፍሊዮስ ድል ወዘተረክበ በመንበረ ማርቆስ ይነብር ድኅረ አትናቴዎስ ሰከበ መንፈስ ቅዱስ ሎቱ ከመ አእምሮ ተውህበ ይርኢ ለለአሃዱ ጊዜ ያጠምቀ ሕዝበ እንዘ በትረ ብርሃን የሃትም ከዊኖ ማዕተበ። በዚችም ቀን ክርስቲያኖችን በአሳደደ በመኮንን አስቅልጵያኖስ ዘመን የከበረ መነኮስ ሮማኖስ በሰማዕትነት አረፈ። ይህም ቅዱስ የክርስቲያን ወገኖችን መኮንኑ እንዳሳደዳቸው በሰማ ጊዜ ከቀሳውስትና ከዲያቆናት ጋር የክርስቲያን ወገኖች ሁሉ በአንድነት ሰበሰባቸው። ስለ ክርስቶስ ሃይማኖትም መክሮ አጸናቸው። አስቅልጵያኖስም ይህን ሰምቶ እንዲያመጡ ታዘዘ። በፊቱም በቆመ ጊዜ አስቅልጵያኖስ በወገን የከበርክ ሮማንስ አንተ ነህን? አለው። ቅዱሱም የወገን ክብር ምን ይጠቅመሃል? ክብሬ ግን ክርስቶስ ነው ብሎ መለሰለት። መኮንኑም ሰምቶ እንዲሰቅሉትና ጉንጮቹን ይሰነጣጥቁ ዘንድ አዘዘ። ጉንጮቹንም ሲሰነጣጥቁት ምንም አልተናገረምና መኮንኑን ትዕግስቱን አደነቀ። በዚያንም ጊዜ ሮማኖስ መኮንኑን እንዲህ አለው፣ እነሆ ስንፍናህን እዘልፍ ዘንድ ፈጣሪ አፌን ከፈተ። እውነት ነገርን ብታውቅ ለእግዚአብሔር እንሰግድ ዘንድ ይገባ እንደሆነ ወይም ለአማልክት እንዲነግረን ሕፃን ልጅ እንዲያመጡ እዘዝ። መኮንኑም ታናሽ ሕፃንን እንዲያመጡ አዘዘ። መኮንኑም ሕፃኑን ስግደት ለማን እንዲገባ እውነቱን ንገረን አለው። ሕፃኑም ልብ የሌለህ ደንቆሮ መኮንን፣ በአንዲት ቃል ዓለሙን ሁሉ ለፈጠረ ለሕያው እግዚአብሔር ስግደትና አምልኮ እንዲገባ ታውቅምን? አለው። መኮንኑም ሕፃኑን ይሰቅሉት ዘንድ አዘዘ። የሕፃኑም እናት ልታየው መጣች። ሕፃኑም እናቱን ተጠምቻለሁና ውሃ ጠጭኝ አላት። እናቱም ልጄ ሆይ በዚህ ውሃ የለም፣ ነገር ግን ወደ ሕይወት ውሃ ሂድ አለችው። በዚያንም ጊዜ የሕፃኑን ራስ በሰይፍ እንዲቆርጡ የቅዱስ ሮማኖስንም ምላሱን ከግንዱ እንዲቆርጡ መኮንኑ አዘዘ። ያን ጊዜ መኮንኑን ይዘልፍ ዘንድ ለአባ ሮማኖስ ረቂቅ አንደበት ተሰጠው። ሲዘልፈውም መኮንኑ ሰምቶ ምላሱ እንዳልተቆረጠ ተጠራጠረ። ወታደሩንም ጠርቶ ምላሱን ያልቆረጥክ ለምንድን ነው አለው። ወታደሩም የምላሱን ቁራጭ ያመጡ ዘንድ እዘዝ አለው። አምጥተውለትም አይቶ መኮንኑም ወደ ወህኒ ቤት አስገብተው በዚያ አንቀው እንዲገድሉ ታዘዘ። እንዲህም ምስክርነቱን ፈጽሞ የምስክርነት አክሊልን በመንግሥተ ሰማያት ተቀበለ። እግዚአብሔር ምስጋና ይሁን፣ እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሮማኖስ ሰማዕት ኢየሱስ ዋህድ ምቱረ ልሳን በመጥባህት ወህኑከ ክሳድ በእድ ስም አዚአሁ አግህዳ ንዑስ ወልድ እንተ ነበበ ወይቤ እምነ አምልኮ ለባዕድ ለእግዚአብሔር ይደሉ ወይረት ሰጊድ። በዚችም ቀን የሰማዕት ዮሐንስ፣ የአድራኒ፣ የአርቴማዎስ፣ የአርስጦስ፣ የሉዲያኖስ፣ የአስማቲንና የሰባቱ ልጆቿ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙም አሜን። አቡነ ዘበሰማያት አባታችን ሆይ
ሰማያት ምትኖር ስምህ ይቀደስ መንግስት ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን የሚቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።